ሰላም እንዴት ናችሁ? ዴ ቻናል ቤተሰቦች ሀብትሽ ነኝ ከሀብትሽ ቴክ። ዛሬም እንደተለመደው በቀጣይ C++ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት እንደተለመደው አስቀምጡልኝ እላለሁ። ቀጥታ ወደ ቪዲዮ ነው የምገባው። ኦኬ፣ ከዚህ በፊት የተወሰነ ነገር ስለ አሬ ለማየት ሞክረናል። ዛሬ ደግሞ ታይፕስ ኦፍ አሬ የሚለውን ነገር እናያለን። what are types of array or classification of arrays የሚለውን ነው የምናየው። We declared an array by writing a type followed by the array name and subscript or index. እንግዲህ አሬን እንዴት ዲክሌርድ እንደምናደርግ የሚገልጽልን ነው። ይሄ የአሬ አይነት ዋን ዳይሜንሽናል አሬ ይባላል። እዚህ ጋር እንደምታዩት ዋን ዳይሜንሽናል አሬ ይባላል። ዋን ዳይሜንሽናል አሬ እስካሁን ባየናቸው መንገዶች ዲክሌር የሚሰራበት ነው የሚሆነው ማለት ነው። The subscript is the number of elements in the array surrounded by square brackets. ያው ከዚህ በፊት ያየነው ነው። በስኩዌር ብራኬቶች የሚቀመጠው ቁጥር number of elements ይወክልልናል የሚል ሐሳብ ነው ያለው። ሲንታክስ to declare arrays data type ይኖራል፣ array name ይኖራል፣ array size በስኩዌር ብራኬት ውስጥ ይኖራል። ከዛ ሴሚኮለን ወይም በሲ ፕላስ ፕላስ እኛ አራት ነጥብ የምንለው ይኖራል ማለት ነው። ኤግዛምፕል int my age 5 array of 5 integers named my age የሚባል አሬ አለ። ኢንቲጀር ዳታ ታይፖችን ይይዛል፣ 5 ኤሌመንቶች አሉት የሚለውን ይይዛል። ስለዚህ በዚህ መንገድ ነው 0 1 2 3 4 this is an index and 0 element 0 element 1 this one is element 1 the first element the second element third fourth and fifth element 5 ኤሌመንቶች አሉት። ይሄኛው ፓርት ምን ይባላል? ኢንዴክስ ይባላል። ይሄኛው ደግሞ ኤሌመንት ወይም ቫልዩ ይባላል ማለት ነው። Every element of my age will be set initially to 0 ወደ 0 ሴት ይደረጋል። የመጀመሪያው ኤሌመንት ነው እያለ ያለው ባይ ዲፎልትም 0 ነው የሚወስደው እኛ ካላስገባንለት ማለት ነው። እዚህ ጋር ደግሞ መልቲ ዳይሜንሽናል አሬ የሚል መጠናል። ስለዚህ there are two types of array ማለት ነው። one dimensional and or single dimensional and multi dimensional arrays የሚባሉ አሉ። they are used when we want to put values in table format በቴብል ፎርማት ማስቀመጥ ስንፈልግ ቫልዩዎቹን መልቲ ዳይሜንሽናል አሬ እንጠቀማለን። general form of two array two dimensional array general form ምን ይመስላል ስንል each dimension is represented as a subscript in the array የትኛውም ዳይሜንሽን በሰብስክሪፕት ነው የሚቀመጠው። ከዚህ በፊት ባየነው ሰብስክሪፕቱ የኤሌመንቱን ኢንዴክስ ነው የሚወክል ብለናል። አሁን ደግሞ እንዴት ነው ሰብስክሪፕቱ ሁለት አይነት ሮውን ኤንድ ኮለምንስ ሊወክልልን የሚችለው የሚለውን እናያለን ማለት ነው። therefore two dimensional array has two subscripts አያችሁ፣ ሁለት አይነት ሰብስክሪፕቶች ይገቡለታል። ቅድም ምንድነው int my array ብለን ምንድነው ያደረግነው? 5ን አስገባን። ከዛ በኋላ እንደዚህ ነው ያደረግነው። አሁን እንደዚህ አይነት ሁለት ያስፈልገናል ማለት ነው። which means የመጀመሪያው ለምንድነው ለሮ ይጠቅመናል፣ የሁለተኛው ደግሞ ለኮለመን እንደዚህ ይጠቅመናል። ስለዚህ እንዲህ እያደረግን መስራት እንችላለን ማለት ነው። ብዙ ሮ ለምሳሌ 3 ብንለው 0 1 2 3 ሮ ኖሮ ማለት ነው። 4 ብንለው ደግሞ ኮለመኑን 0 1 2 3 4 ኮለመን ኖረን 1 2 3 4 ይችኛዋ ዲስኳሊፋይ ትደረጋለች ማለት አትኖርም ማለት ነው። ስለዚህ በዚህ መንገድ የሚገልጽልን ይሄን እንዴት ዲፋይን እናደርጋለን ስንል እዛው ላይ ነው የምንጨምረው እናየዋለን። ይሄው ዳታ ታይፕ ይኖራል፣ አሬ ኔም ይኖራል፣ ሮው ሳይዝ የመጀመሪያው፣ ከዛ ኮል ሳይዝ ኮለመኑ ምን ያክል ነው፣ ሮው ምን ያክል ነው። ከዛ በዚህ መሰረት ቱ ዳይሜንሽናል አሬ ክሬት ማድረግ እንችላለን። ቱ ሰብስክሪፕትስ የሚባሉት እነዚህ ናቸው ማለት ነው። ኦኬ ኢኒሺያላይዚንግ መልቲ ዳይሜንሽናል አሬስ እንግዲህ መልቲ ዳይሜንሽናል አሬዎችን እንዴት ኢኒሺያላይዝ እናደርጋለን ነው። ሃሽ ኢንክሉድ አይ ኦፍ ስትሪም ዩዚንግ ለምስፔሲፊሲቲ ኢንት ሜን የሚባለው ፋንክሽናችን ከዚህ ይጀምራል። ኢንት ማይነም 2 3 ማይነም የሚባል አሬ አለን 2 3 ሁለት ሮ ኤንድ 3 ኮለምንስ ይኖሩታል ማለት ነው። ስለዚህ ይሄም እንዴት ነው ይሄው ከዛ ኤንኤስ ይሄ እንዴት ነው የሚቀጥለው 16
22 ምክንያቱም 2 ነው ያልነው 0 እዚህ ጋር ምን አለ 0 1 2 12 0 1 2 ይሆናል። ከዛ እዚህ ጋር 71 0 0 በዚህ መንገድ ነው የሚቀመጥልን። ኦኬ ስለዚህ በዚህ መንገድ ቫልዩን ይሰጣል፣ ቫልያቸውን ይሰጠናል። for n which is equals to 0 n ከ0 ይጀምራል less than 2 which means ይሄ ማለት ነው n 0 እና 1 ሲሆን ማለት ነው n 0 እና 1 ሲሆን n ፕላስ ፕላስ ያደርጋል። 0 እና 1 ሁለት ኤሌመንቶችን ብቻ ነው አክሰስ ማድረግ የሚችለው። ኦኬ በዚህ መንገድ ነው የሚያስቀምጠው። ምክንያቱም እዚህ ጋር ምንድነው እያለን ያለው 2 ሮ ኤንድ 3 ኮለመን ነው የሚለው። እዚህ ጋር ይሄው 2 ሮ ይኖረናል 3 ኮለመኖች ይኖሩናል ማለት ነው። በዚህ መንገድ ነው የምናስገባውን ቁጥር የሚያስቀምጥልን። ስለዚህ ከ6 በላይ ኤሌመንት መቀበል አይችልም ማለት ነው። ስለዚህ for n 0 n less than 2 n plus plus ይሄ ሮ ነው እንትን የሚልልን 0 ሲሆን ከ0 ጀምሮ ከሌስ ዛን 2 0 እና 1 ሲሆን ማለት ነው። 0 ሲሆን ይሄን አክሰስ ያደርጋል፣ 1 ሲሆን ይሄን አክሰስ ያደርጋል። ኦኬ ስለዚህ በ0 ነው አሁን ያለው፣ በ0 ነው ያለው n which is equals to 0 s ከ0 እስከ 3 ያ ማለት 0 1 2 ማለት ነው። 0 ሲሆን ይሄንን፣ 1 ሲሆን ይሄንን፣ 2 ሲሆን ይሄንን። ስለዚህ አሁንም ይሄም በ0 ነው ያለው፣ ፕላስ ፕላስ አላደረገም ገና። ማይነም ns 0 0 ነው ያወጣልናል። 0 ይሄ ነው ብለናል፣ n 1 ይሄ ነው፣ ይሄ 0 ነው፣ ይሄ 1 ነው፣ ይሄ 2 ነው። ስለዚህ ማንን ያወጣል? 16ን ያወጣል ማለት ነው። ዲስፕሌይ እንዴት እንደሚያደርግ እያስረዳኋችሁ ነው። ይሄኛው ነው በደንብ እንድትረዱት ለምን እንደዚህ እንደሚያወጣ ማለት ነው። 16ን አወጣ። ከዛ በኋላ ምን ያደርጋል? ይሄ ኮሜንት ነው። ይሄ አይደምርም አይቀንስም፣ ኮሜንት ነው። ከዛ ወዴት ይሄዳል? ፕላስ ፕላስ ያደርጋል። ኤስ ፕላስ ፕላስ ያደርጋል። ይቺ አንድ ትሆናለች፣ ይቺ ጠፋች ማለት ነው። 0 1 0 1 22 22 ትመጣለች። ምንም አይነት የተሰራ ሌላ ኦፕሬሽን የለም። አሁንም ፕላስ ፕላስ ትሆንና ይቺ 2 ትሆናለች። 0 2 0 2 ማለት ደግሞ 0 ይቺ ነች፣ 2 ይቺ ነች፣ ይቺ ቁጥር ማለት ነው። ከዛ 12 ወይም በዚህኛው ኬዝ 0 1 ኖ 0 0 0 1 0 2 መጀመሪያ ሮው ነው የሚጨርሰው። ከዛ በኋላ የቀሩት 0 መሙላት ይችላሉ። ኤሌመንቱ እዚህ ጋር የምናስቀምጠው ቁጥር ከዚህ ከበለጠ ከዚህ ካሉት ኤሌመንቶች ከበለጠ የቀሩት 0 ይሞላሉ ብለናል። ሶ እዚህ ጋር 0 ይሞላል ሌላው ማለት ነው። 5 ይሁን 6 ይሁን። ስለዚህ እነዚህ ይቺ 71 ደግሞ 1 0 ከዛ 0 2 0 3 0 ኖ 1 1 1 2 ወደሚለው ነው የሚሄደው። ስለዚህ እዚህ ጋር ይሄን ካወጣ በኋላ ፕላስ ፕላስ ያደርግ ስንት ይሆናል? 3 ይሆናል። 3 ሌስ ዛን 3 ፎልስ ነው። ስለዚህ ወደዚህ ይመጣል፣ ኢንድድ ያደርጋል፣ አዲስ መስመር ጋር ይጀምራል ማለት ነው። ስለዚህ ይቺ ምን ትሆናለች? እንደገና ወደዚህኛው ሉፕ ነው አሁን የሚመልሰው። ኢንድድ ሲያደርግ በዚህኛው ሉፕ ውስጥ ይገባል ማለት ነው እንደገና። ምክንያቱም ይሄኛው ሉፕ 0 ጋር ነው፣ ፌል አላደረገም። ስለዚህ ፕላስ ፕላስ ሲሆን ይቺ አንድ ትሆናለች። ስለዚህ 1 0 ደግሞ 0 0 0 1 0 2 ከዚህ በኋላ ደግሞ 1 0 1 1 1 2 ስለዚህ እነዚህ 0 ተሞልተዋል ብያቸዋለሁ። ከኤሌመንቱ ቁጥር የተዘረዘሩት ኤሌመንቶች ከኢንዴክሱ ስለሚያንስ ከዚህ ስለሚያንስ ማለት ነው። ስለዚህ 1 0 ማለት እዚህ ጋር 1 ነው፣ ይሄ እንደገና 0 ሆኗል። 1 0 ማለት ስንት ነው? 71 ይመጣል። 71 ይመጣል። ከዛ እንደገና እቺ ፕላስ ፕላስ ታደርጋለች፣ 1 ትሆናለች። 1 1 ስንት ይሆናል? 0 ይሆናል። 1 2 በተመሳሳይ 0 ይሆናል። ከዛ 1 3 አይባልም፣ ምክንያቱም 3 ሌስ ዛን 3 ፎልስ ስለሚሆን እንደገና ምን ያደርጋል? ኢንድል ያደርጋል። ኢንድል ያደርግና እዚሽ ጋር ለመጻፍ ይጠብቃል። እዚሽ ጋር ቦታ ይዞ ይጠብቃል ለመጻፍ ማለት ነው። ከዛ ቼክ ሲያደርግ እዚህ ጋር ዋናው ፕላስ ፕላስ ያደርጋል። 2 ሲሆን 2 ሌስ ዛን 2 ፎልስ፣ ስለዚህ ቀጥታ ኤግዚት ያደርጋል ማለት ነው። ይቺን ስፔስ አይጠቀምባትም። ይሄ የፕሮግራሙ ስፔስ እንጂ የአሬው ስፔስ ስላልሆነ አይጠቀምባትም። ፕሮግራሙ ጋር ለዚች ስፔስ የሚሆን ኮድ ስላልተጻፈ አይጠቀምባትም። ቀጥታ ፕሮግራሙ ተርሚኔት ያደርጋል ማለት ነው። ተርሚኔት ያደርጋል። ይሄንን እስኪ ለማየት እንሞክር። ፕሮግራማችን ይሄንን ነው የሚለው። ሰም የሚለው በነገራችን ላይ
ብዙ የሚያስቸግር ነገር የለውም። ራሱን እየደመረ ሰም ጋር እንዲያስቀምጥ ነው። ሰምን ዲክሌር ማድረግ ይኖርብናል እዚህ ጋር በኋላ እናየዋለን እንደሚፈጠር። ኦኬ ሌትስ ራን ኢት። ስለዚህ በዚህ መንገድ የሚወጣ ነው የሚሆነው። ሰም የሚለውን ኮሜንቱን ብናጠፋው መጀመሪያ ሰምን አስተዋውቁ ይለናል። ኤረር ነው የሚኖረው። ጀስት አንደርስታንድ እንድታደርጉት በዛ መንገድ እናድርግ። ፕላስ ይችኛዋን አትታወቅም፣ ይችኛዋን ኤዲት እናድርግለት። እዚህ ጋር ሰምን እንጨምርለት። ይህ ሰም ስናደርግ አንዱ ካሉ ጋር እየደመረ ነው የሚሄድ። ካልኩሌተር ፕሮጀክት ጋር በደንብ አይተነዋል። ኦር ሉፕ ስቴትመንት ጋር አይ ቲንክ አይተነው የመጣ ነው ነገር ነው። መለስ ብላችሁ ቼክ ማድረግ ይቻላል ማለት ነው። ሰም ኦኬ። እዚህ ጋር ኤስን አላስገባንለትም፣ ለዛ ነው ኤረር እያመጣ ያለው። በዚህ መንገድ ኦኬ። አሁን ደምሮታል፣ ግን ሲአውት ያልንበት ነገር የለም። ሲአውት ሰም ኦኬ። ኦኬ እስኪ ስፔስ እንጨምርበት። እዚህ ጋር ስፔስ አለ። ከሰምን በኋላ እንዲናድርግና አንደርስታንድ ለማድረግ እንዲመች ይቺ የምትወጣው የመጀመሪያዋ ኤሌመንት ነች። ሰሙ 0 ነበር። ይቺ ሰም ነች። ሰም 0 ሲደመር 16 ይሆናል። ይቺ ሁለተኛው ኤሌመንት ነች። 16 ሲደመር 22 38 ነው። ሶስተኛው ኤሌመንት ነች። ሲደመር 12 58 ይሆናል። 38 ሲደመር 12 ማለት ነው 58 50 ይሆናል። ፕላስ ይሄ 121 አለ 71 አለ 71 ይችኛዋ ኤሌመንት ማለት ነች። እዚህ ጋር እንደምናየው እንዴት ያድርግና 71 ይችኛዋ ኤሌመንት ይቺ እዚህ ጋር መጣለች። ይቺ 121 ደግሞ እስከ 71 ድረስ ያሉት ኤሌመንቶች ድምር ነው። ይሄ አምስተኛው ኤሌመንት ነው። ይሄ ስድስተኛው ኤሌመንት ነው። 00 ናቸው። ድምሩ አይቀየርም ማለት ነው። ስለዚህ በዚህ መንገድ ነው። እስኪ ሰም የሚለውን ከታች እናምጣው። ፕሮግራሙ ካለቀ በኋላ አጠቃላይ ያለውን ሪዛልት እንዲያሳየን ግራ እንዳያጋባ እንዲናድርገውና ለትራኒት ያው 121 ይሆናል ማለት ነው። እያንዳንዱ ስቴፕ ያሳየናል። 121 ይሆናል። በሁለቱም ወይ አይተናል። እንዴት እያንዳንዱ ስቴፕ ያሳያል፣ እንዴት አጠቃላይ ያሳያል የሚለውን አይተናል። ኦኬ እስኪ እንቀጥልና ለማየት እንሞክር። this is another example ኦኬ እዚህ ድረስ ግልጽ ነው ብዬ አስባለሁ። እዚህ ጋር int my array to 4 ይላል። እዚህ ጋር የመጀመሪያው number of rows 2 ነው። 2 ሮዎች አሉት፣ 4 ኮለመኖች አሉት። ስለዚህ በዚህ መንገድም ኢኒሻላይዝ ኦር what do you call it ዲክሌር የተደረገውን ኤሌመንት ኢኒሻላይዝ ማድረግ እና ማስተዋወቅ እንችላለን። ዲክላሬሽን ኤንድ ኢኒሻላይዜሽን በአንዴ በዚህ መንገድም ልንሰራ እንችላለን። የግድ በአንድ ኤሌመንት ብቻ አይደለም፣ በአንድ ከርሊ ብሬስ ብቻ ሳይሆን በዚህኛው መንገድም በሁለት ማድረግ እንችላለን። ይሄ የመጀመሪያው ሮ ነው እያልን ነው። እነዚህ 4 ኤሌመንቶች የመጀመሪያው ሮ ጋር ነው የሚቀመጡት። እነዚህ ደግሞ ሁለተኛው ሮ ጋር ነው የሚቀመጡት። ሌላው ተመሳሳይ ነው። ያን ነው ኮፒ እናድርግና እቺ ነገር እናጥፋት። ዋው ያው ዋናው ዓላማችን ሰሙ ስላልሆነ ማለት ነው። ኦኬ እንዲህ እናድርግ። ሲአውት ኦኬ እንደ እዚህ ጋር ፔስት እናድርጋትና ምንድነው የምንጨምርበት? ይሄ 2 4 ነው አይደል የሚለው። ኦኬ 4 እናድርገው። ፕላስ ይሄንን ኮፒ እናድርገውና ሶሪ ከት እናድርገውና እዚህ ጋር ቪ እናድርጋለን። ኮማ አድርገን አሁንም ቪ ጊዜ ለመቆጠብ ነው። ይችን ኤዲት እናድርጋት። ኦኬ በዚህ መንገድ እንየው። ኤን እና ኤስን ኤን1 ኤስ1 እንበለው።
ያው ቫሪያብሉ ዲክሌር ተደርጓል የሚል ኤረር እንዳያመጣ ነው እንጂ ብዙ ችግር የለውም። ወይም እዚህ ጋር እናጥፋውና እነዚህ ዋናውን ማጥፋት እንችላለን። ያው የተለያዩ ቫሪያብል ዲክሌር ማድረግ ላይ ይጠበቅብን ይችላል። ኦኬ ይሄ ከሁለት ይሄ ከአራት ይሆናል ማለት ነው። ከአራት ይሆናል። እስኪ ይሄኛውስ ምን አይነት አውትፑት ያወጣልናል የሚለውን በደንብ ለማየት እንሞክር። ኦኬ ተመሳሳይ ቫልዩ ነው የተጠቀምነው። ማይነም ዋንን በለው እዚህም ጋር ዋንን በለው ተመሳሳይ ቫሪያብል ስለተጠቀምን ነው። ቫሪያብል ኔም ያያችሁ። በዚህ መንገድ ደግሞ የምንፈልገውን ነገር ዲዛይን ማድረግ እንችላለን። በዚህኛው ኬዝ በመጀመሪያው ኬዝ ኖርማሊ መደርደር ነው የሚጠበቅብን፣ ራሱ ይከፋፍለዋል እዚህ ጋር ባለው መሰረት። በዚህኛው ኬዝ ደግሞ ሁለቱንም የራሱን ለምሳሌ ይህንን 3 ኤሌመንት ብሰጠው ምን ይፈጠራል? 0 ይጨምርበታል ኦር ኢረር ነው የሚለው ምንድነው የሚፈጠረው የሚለውን ያያችሁ። ሶስቱን ኤሌመንት ያስቀምጥና 0 ያደርጋል እንጂ 45ን የመጀመሪያው ጋር አያመጣት። ምክንያቱም ኦሬዲ ዲፋይን አድርጌለታለሁ ኤሌመንቶቹን። ይሄ የመጀመሪያው ሮ ይሄ ነው፣ የሁለተኛው ሮ ይሄ ነው ይላል። ከራሱ ሮ ካነሰው ይሄ ትንሽ የሚሆን ከሆነ 0 ይጨምራል። 5 6 0 ሊጨምር ይችላል እንዳነሰው ብዛት። ከዚህኛው አያመጣም። ይሄ የሁለተኛው ሮ ነው ብዬ ዲፋይን ስላደረኩለት ማለት ነው። ስለዚህ በዚህ መንገድ የሚሰራ የፕሮግራም አይነት ነው። ስለዚህ አሬ የሚለው ኮንሰፕት ይህን ይመስላል። ማንኛውንም ጥያቄ ኮመንት ላይ ልታስቀምጡልኝ ትችላላችሁ። አዲስ የሆናችሁ በድጋሚ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።